ግብፅን ጨርቅ ያስጣለው የቱርክ ለኢትዮጵያ ማድላት የቱርክ ወታደራዊ ድጋፍ ለኢትዮጵያ ካይሮን አስደንግጧል እጅግ በአስደናቂና ድራማዊ በሆነ ክስተት የተጠናቀቀው የዓለም ዋንጫ ላይ ቀደም ባለው የማጣሪያ መርሃ ግብር ጅማሮ ወቅት በግርምት ፈጣሪዋ ደጋሽ ኳታር ዶሃ አንድ ፖለቲካዊ ክንውንም ታይቶ ነበር የቱርኩ ፕሬዝዳንት ኤርዶጋን ከገብጿቻቸው አልሲሲ ጋር ሰላምታ ሲለዋወጡ የሰላምታው ልውውጥ እንዲሁ የመሪዎች ሰላምታ ልውውጥ ብቻ እንዳይመስላችሁ በሁለቱ ሀገራት መካከል ያለው ጥርስ መናከስ ምክንያት ሆኖ እንኳንስ አብረው ሊቆሙ ሩቁ ለመተያየትም የደረሰ መጠያየፉ ውስጥ ገብተው ነበር የአሜሪካ ዋነኛ አጋርና ወዳጅ የሆነችው ግብጽ በርካታ ነገሮችን ቱርክን አሳጥታለች እናም ኤርዶጋንም ግብጽን አይወዷትም ታዲያ በዶሃ ሰላምታ ሲለዋወጡና ሲነጋገሩ በርካቶች ተስፋ አድርገው ነበር ዳግመኛ የሁለቱ ሀገራት ግንኙነት ይመለሳል ሰላምም ይወርዳል እንዲሁም ግንኙነታቸው ወደ ሌላ ምዕራፍ ይሻገራል ነገሩ ግን እንዲህ አልሆነም ይልቁንም ወደ ለየለት ጨርቅን የሚያስጥልና ተስፋውን የሚያጨልም ውሳኔ ገብቷል ኤርዶጋን ምን ተፈጠረ ግብጽን ብቻ ሳይሆን የቱርክ አንዳንድ አንድ ፖለቲከኞችን ሳይቀር ይሄ ነገር ያስባለው ነገር ምንድነው ኤርዶጋን ከግብጽ ይልቅ ኢትዮጵያን ለምን መረጡ የዛሬው የትንታኔያችን ማረፊያ ነው ሰላም እንደምን ይህ ሰሞነኛ ሰምታችኋል ነው ክቡራን ወዳጆች መረጃችንን በላይክና ቤተሰብ ለመሆን ሰብስክራይቧን በመጫን ሰሞነኛን እንቋደስ በሚጢጤዋ ነገር ግን በዓለም ፊት ደምቃና በርታ የታየችው ኳታር ዶሃ ላይ የግብፁ አልሲሲና የቱርኩ ኤርዶጋን ሲጨባበ የነበረውን የፊት ገጽታ በመተንተንና ፖለቲካዊ አንድምታውን በመገመት የቀደመ ትብብርን ለመመለስ በሚኖረው ነገር ላይ ትንታኔው በተለይ በአረባዊና ሌሎች ሚዲያ ጋዜጠኞች ዘንድ በሰፊው ሲብራራና ሊቃና ነው ሊሻሻል ነው እየተባለ ሲነገር ነበር በተለይም አንካራና ካይሮ ግንኙነታቸውን ወደ ወንድማዊ ግንኙነት ለመመለስ ለተጀመረው ሂደት ትልቅ ዋጋ ያለው ቅርርብ ነው እያሉም ያንን ግንኙነት እንደ ትልቅ አጋጣሚም ሲያነሱት ነበር ነገር ግን ሁኔታው ያንን መልክ አልያዘም ኢትዮጵያ አሁንም በአለም ሀያላን ፊት ክብርና ዝናዋ እየጨመረ ስለመምጣቱ የሚያሳይ ምስርን ከኢትዮጵያ ፊት የሚያደርገውን የዓለም ሀያላን ፖለቲካም የቀየረ የሚመስል ነገር ሆኗል ግብጾች ከቱርክ ጋር ያላቸውን ግንኙነት ማደስ በእጅጉ የሚፈልጉት ቢሆንም አሁንም ከግብፅ ይልቅ ኢትዮጵያን መርጣ ቁጭ ብላለች የምዕራቡም የምስራ አቁም ተጽዕኖ ፈጣሪ በሆነችው ቱርክ የአፍሪካ መሪዎች በዩናይትድ ስቴትስ ተሰባስበው በነበረበት ጊዜ ገብፃውያንን እያስደነገጠው የዶክተር አብይ በክብር አቀባበል በስፍራው መገኘት ድንጋጤው ሳይወጣላት እነሆ አንካራም ሌላ ድንጋጤ ጨምራላታለች የሰሞነኛው ዘገባ በእርግጥ ቀደም ሲል እየነበረውን የቱርኪያ አቋም እያጠናከረ ቢሆንም ጉዳዩ በህግና በስርዓት ስላልጸደቀ ውሳኔው ፖለቲካዊ ብቻ ነበር አሁን ግን ከፍ ብሎ መጥቷል ሰሞኑን ኖርዲክ ሞኒተር ይዞት የወጣው ሪፖርት እንዳሰፈረው የቱርክ መንግስት በ2021 ከኢትዮጵያ ጋር የተፈራረመውን ወታደራዊ ስምምነት ለሀገሪቱ ፓርላማ አቅርቧል በዕለተ ማክሰኞ በቱርክ ፓርላማ የውጭ ጉዳይ ኮሚቴ አባላት ዘንድ የአረንጓዴ መብራት ወይም የይሁንታ ፍቃድ የተሰጠው ይኸው ስምምነት ከኢትዮጵያ ጋር የወታደራዊ ትብብርና የደህንነት መረጃ ልውውጥን ወደ ላቀ ደረጃ ለማሳደግ ያለመ ነው ሲል አስነብቧል የመረጃ ምንጩ የቱርኩዬን የዚህን ጥድፊያ ነው የተባለ ውሳኔ አንዳንዶች አረ ይህ ነገር እንዴት እንዴት ነው በተለይም በግብጽና በኢትዮጵያ መካከል ያልተፈታ ችግር አለ ይህን ችግራቸውን ሳይፈቱ እጅግ ላቅ ያለ ወታደራዊ ስምምነት ማጽደቅ ግብጽን በእርግጫ የመምታት ያህል ነው ጊዜ ይውሰድ እያሉ መንግስታቸውን ጭምር የተቹ መገናኛ ብዙሃንም ነበሩ በተለይም በኤርዶጋን መንግስት የውጭ ጉዳይ ፖሊሲ ውስጥ የተቃዋሚ ህግ አውጪ የሆኑ አባላት ቱርክ ከግብጽ ያላትን የግንኙነት መሻከር ለማስተካከል መሰረት ላይ ባለችበት በዚህ ወቅት የተበላሸውንና የተጣመመውን ነገር ለማቃናት ደፋ ቀና በሚያስፈልግበት በዚህ ወቅት ካይሮን የሚያስደነግጥ ህግ ያውም በፓርላማ ለማጽደቅ መነሳታችን የጎንዮሽ ጉዳት እንዳያመጣብን በሚገባ ልናስብበት ይገባል ሲሉ ለመናገር ተገደዋል በፈረንጆቹ 2022 ወራ ናሴ ላይ የኢትዮጵያው ጠቅላይ ሚኒስተር አብይ አህመድ በአንካራ ያደረጉትን ይፋዊ የሥራ ጉብኝት ያወሳው ዘገባው ስምምነቱ ሶስት የተለያዩ ጉዳዮች ላይ የሚያጠነጥንና ትኩረት በማድረግ እየተፈረመ መሆኑን ያወሳል አንደኛው የገንዘብ ድጋፍ ሲሆን ሁለተኛው ደግሞ የወታደራዊ በጀት ትብብርና የተለያዩ የወታደራዊ ትብብርን የሚመለከት ማዕቀፍ ናቸው ይላል በተለይም ሶስተኛው ጉዳይም ነው ለቱርክ ፓርላማ ለመጀመሪያ ጊዜ የቀረበው የተባለው በዚህ የስምምነት ማዕቀፍ ውስጥ በጦር ልምምዶችና ወይም ከውጊያ ዘመቻ ውጭ በሚደረጉ እንደ ሰላም ማስከበር እርዳታ እና ወንበዴ ታጣቂዎችን በ በጋራ መመከት ላይ በጋራ የሚደረጉ ወታደራዊ ተሳትፎዎችን ይመለከታል ይላል የኖርዲክ ሞኒተር ዘገባ ስምምነቱ ሁለቱ ሀገራት በመከላከያ ኢንዱስትሪ ውስጥም እንዲተባበሩ ያስችላቸዋልም ሲል ይጠቅሳል ይኸው ሰፊ አተታ ከስምምነቱ አንቀጾች ውስጥ የሆነው ቁጥር ስድስት መሰረት ደግሞ ሁለቱ የተስማሙ ወገኖች ወታደራዊ መረጃዎችን ለመለዋወጥም ከስምምነት ደርሰዋል ይላል ከዚህ ባሻገርም ሁለቱ ተዋዋይ ወገኖች የጋራ የሎጂስቲክ ድጋፍና የጦር መሳሪያ መሳሪያ የቁሳቁስና የአገልግሎት አቅርቦቶችን በእርዳታ መልክ ወይም በክፍያ የሚለዋወጡ ይሆናልም ይላል ይህ ደግሞ እጅግ ከፍ ያለ ስምምነትና እንደ ግብጽ ያሉ ጠላቶቻችንን እንቅልፍ የሚያሳጣ ነው በእርግጥ መጀመሪያም እንቅልፍ የኖሩ ቢሆንም በተጨማሪነት ሚስጥራዊ የደህንነት መረጃዎች አካላዊና የአእምሯዊ ንብረት መብቶችን ለመጠበቅ ቱርክ በጥቅሉ የጦር መሳሪያ ለመሸጥ አቅዳ ካስቀመጠችላቸው ሀገራት ጋር የተፈራረመችው የመከላከያ ኢንዱስትሪ የትብብር ስምምነቶች የተካተቱ ጽሁፎች ከኢትዮጵያ ጋር ባለው ማዕቀፍ ውስጥ ተካቷል ይህ ደግሞ የቱርክን ቴክኖሎጂ ና ወታደራዊ ከፍታ ኢትዮጵያም የማግኘት እድሏ ከፍ ይላል ስምምነቱን በተመለከተ የኢትዮጵያ ወገን ስምምነቱን በፓርላማ አጽድቆ ማጠናቀቁን ያወሳው ዘገባው ይህንኑ አስመልክቶ ያነጋገረው የቱርክ ጡረተኛ ዲፕሎማት አህመድ ካሚል ኤሮዛን በሰጠው አስተያየት ስምምነቱ በሚፈረምበት በዚህ ወቅት ቱርክ ከግብጽ ጋር የነበረባትን ከፍተኛ ችግር ለማለዘብ ከጀመረችው ሰሞነኛ እንቅስቃሴ አኳያ ሲመዘን አሁን ትክክለኛ ጊዜ አይመስለኝም ብሏል ሲል ያስቀመጠ ሲሆን የዚህ የቱርኪ ኢትዮጵያ ወታደራዊ ትብብር አዋጅ መጽደቅ የግብጽ ፕሬዚዳንት ፈታህ አልሲሲን ያናድዳል ሲሉ ተናግረዋል ነው ያለው በእርግጥ እንደምን አይናደዱ ያሰቡት ሁሉ መና ቀርቶባቸዋል ሀገሪቱን የደም ምድር አድርገውና አሁንም ጨርሶ ባልጠፋው ረጅም እጃቸው እንድትጠፋ የሚመኙት ኢትዮጵያ ጭራሽ አሁን አሁን ያንን የመከራና የጦርነት አስቸጋ ጋሪ ጊዜ እየተሻገረች ምንም እንኳን አሁንም መከራዋ ያለቀ የተፈጸመ ነው ባይባል እንኳን እንደ ሀገር የምትፈራርስበት የተመኙት ጊዜ አልፎ በሀያላኑ ዳግመኛ መፈለግ መጀመሯ ከማናደድም አልፎ ጨርቅ ሊያስጥል ይችላል ልትበታተን አንድ ጀንበር ቀራት የተባለላት ሀገር ዛሬ ታላላቅ ስምምነቶችም ከመፈጸም አልፎ በምዕራብም በምስራቅም የመፈለግ መልካም እድልን እያገኘች የመጣች መስላለች ጆ ባይደንም ከመረጧቸው ጥቂት ተጽዕኖ ፈጣሪ ካሏቸው ጋር የብቻ ጊዜ ሊኖር ራቸው የወደዱት ይኸው የፈተናዋ ጊዜ መገባደድ ታውቋቸው ይሆናል ውድ ቤተሰቦቻችን የእኛ መሰናዶ የሚመስል ነበር እናንተስ ምን ሀሳብ አላችሁ መሰናዶውን ከወደዳችሁት ላይክ በመሰናዶው ላይ ሀሳብ አስተያየት ካላችሁ ኮመንት መሰል መሰናዶች እንዲደርሷችሁ ደግሞ ቻናሉን ሰብስክራይብ ያደርጉ ሰላም በምድራችን ላይ ይስፈን ሰላም